በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰበር መረጃ ከወደ ጠቅላይ ቤተ ክህነት ስለ ቅዱስ ፓትርያርኩ ተሰማ። የብልጽግና ካድሬዎችና ደጋፊዎች በእርግጠኝነት በወጣው መረጃ አዝነዋል። ኦርቶዶክሳውያን እንኳን ደስ አለን ደስ አላችሁ። ሰላም ይኑረን ተስፋና ንጣ። ውዴ ጊዜ ሚዲያ ቤተሰቦች እንደምን ሰነበታችሁ? እግዚአብሔር ሰላም ከሁላችን ጋር ይሁን። ሰነይ ቆይታ። ቅዱስ ፓትርያርኩ ነሐሴ 24 ወደ መንበራቸው ይመለሳሉ። መረጃዎች እንደሚያመለክቱት ከሆነ ብፁዕ ቅዱስ አቡነ ማቲያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በቀጣይ ነሐሴ 24 ወደ ኢትዮጵያ ይገባሉ ተብሎ ይጠበቃል። የጠቅላይ ቤተ ክህነት መረጃዎች እንደሚያመለክቱት ቅዱስ ፓትርያርኩን በደመቀ መልኩ አቀባበል ለማድረግ አንዳንድ ዝግጅቶችን መጀመራቸው ታውቋል። ይህ መረጃ ለመንግስት ሹማምንቶች አስደንጋጭ ዜና ነው፣ ምስጢሩ ይታወቃልና። ከዚህ ቀደም አንድ መረጃ በዚህ ጉዳይ አድርሰን ነበር፣ እንደዚህ የሚል ቤተ ክህነት በልኩ የተደራደሩ ጠንካራ ጥርሶቿን ሸራርፋ በድዷ እንድትቀር የተደረገው በቤተ እምነቱ ጥላ ስር የተሰባሰቡ ነገር ግን ሃይማኖታዊ ክብራቸውን ለመጣው ለሄደው ማስገዛት ባስጀመሩ ሊቃውንቶቿ ነው። ቤተ ክህነት በአገራዊ ጉዳዮቿ ላይ እግሯን ካሳጠረች ቆይታለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አምስተኛ ፓትርያርክ የነበሩት ብፁዕ ቅዱስ አቡነ ጳውሎስ ቅርብ ወዳጆቻቸው ጳውል እያሉ ይጠሯቸው ነበር። የነበራቸው ዓለም አቀፍ ተቀባይነት ግለሰብን ብቻ ሳይሆን አይነክ የሚባሉ የመንግሥት ተቋማትንም ነፋስ እንደሚንጠው ሸንበቆ ወዲህ ወዲያ ማላጋት አስችሏቸዋል። እዚህ ተክለ ቁመና ላይ በመድረሳቸውም የቤተ ክርስቲያኒቷ ተሰሚነት ጣራ ይነካ ነበር። አቡነ ጳውሎስ በቤተ ክህነት ስር ያሉ ተቋማትን ቁጥጥራቸው ስር ማድረግ ችለው ነበር። በአገረ እስራኤል የሚገኘውንና የቤተ ክርስቲያኗ ይዞታ የሆነውን ዴር ሱልጣን ገዳምን ለማስከበር የሄዱበት ርቀት የሚረሳ አይደለም። በገዳሙ ላይ መደበኛ አገልጋዮችን መድበው ይዞታው እንዲጸና ያደረጉበት መንገድ ታሪክ እንዲያወሳቸው የሚያደርግ ነው። የአቡነ ጳውሎስ ህልፈተ ሕይወትን ተከትሎ ከ17 ዓመታት ስደት በኋላ ወደ አገራቸው በመመለስ ወደ ፕትርክና መንበር የመጡት ብፁዕ ቅዱስ አቡነ ማቲያስ ያሳለፉት መንገድ ተሰፍሮ በማያልቅ ፈተና የታጀበ ነው። ቅዱስነታቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስድስተኛው ፓትርያርክ ተብለው ሲሾሙ በመላ ኢትዮጵያ የነጻነት ትግሉ የተበራክቶ የነበረበት ወቅት በመሆኑ ምን እንደሚያደርጉ ግራ ተጋብተው ቢቆዩም በብርቱ ትግል በጥቂት ዓመታት ውስጥ የትግሉን ለውጥ ለማየት ችለዋል። ቅዱስነታቸው ከመጀመሪያ ቀን ጀምሮ የታወቁበትና አሁንም የሚወደሱበት ነገር ልብስ ጎታች አፋሽ አጎንባሽ አለመፈለጋቸው ነው። በዚህ ደግሞ ከአቡነ ጳውሎስ ጋር አያመሳስላቸውም። አንድ ጊዜ አቡነ ጳውሎስ የሚለብሱት የፕትርክና ልብስ ሲመዘን 37 ኪሎ ይሆናል የሚለውን መረጃ ስንሰማ በእሳቸውም ላይ መፍረድ እንደማይቻል አምነናል። ጠቅላይ ሚኒስትር ዶክተር አብይ አህመድ የአገሪቱን ዋና ስልጣን ሲይዙት እንደ አቡነ ማቲያስ ልቡን ወከክ አድርጎ እጁንም ዘርግቶ የተቀበለ አንድም ታዋቂ ሰው ያለ አይመስለንም። የለውጡ ሰሞን ልጁ እያሉ በስስት ሲጠሯቸው መስማታችንን እኛ ራሱ አንዱ ማኝ ሆነን አረጋግጠናል። በቅዱስነታቸውና በጠቅላይ ሚኒስትሩ መካከል ነፋስ የገባው በሶማሌ ክልል የወደሙ አብያተ ክርስቲያናት ክልሉ መንግስት በራሱ ውጪ ሊሰራ ቃል በገባ ሰሞን በኦሮሚያ ክልል አብያተ ክርስቲያናት እንደ ደመራ መንደድ፣ ቀሳውስቱም በእሳት እንደ ሰም መቅለጥ የጀመሩ ጊዜ ነው። በለውጡ ማግስት የተፈጠሩትን ጥፋቶች በትዕግስት ሲያልፉ የከረሙት አቡነ ማቲያስ በሌሎች ብፁዓን አባቶች ሐሳብ አቅራቢነት ጠቅላይ ሚኒስትሩን በጉዳዩ ላይ ሊያወያዩ ቀነ ቀጠሩን ያዙ። ፓትርያርኩ ከጠቅላይ ሚኒስትሩ ጋር ለመወያየት ሌሎች አባቶችን አስከትለው በስፍራው በመገኘት የተቃጠሉት አብያተ ክርስቲያናት የቤተ ክርስቲያን ብቻ ሳይሆኑ የአገሪቱ ቅርሶችና ውድ ንብረቶች ናቸው። መንግሥት ከፍተኛ የሆነ ጥበቃ ሊያደርግላቸው ሲገባ ይህንም ባለማድረጉ ተጠያቂ ያደርገዋል። የተቃጠሉትንም እንደነበር አድርጎ መልሶ ሊገነባ፣ ለተጎዱ ሰዎችም ካሳ ሊከፍል፣ የተረፉትን አብያተ ክርስቲያናት እንዳይቃጠሉ ጥበቃ ሊያደርግላቸው ይገባል የሚል ሐሳብ ሲያቀርቡ ጠቅላይ ሚኒስትሩ በሕዝብ የሚታወቁበት ለስላሳ ባሕሪ ከርቷቸው ድብቁ ባህሪያቸው ተገለጠ። ሃይማኖታዊ ክብራቸውን ባልጠበቀ መልኩ በቁጣና በብስጭት ይህን ጥያቄ መለስ ዜናዊ ቢሆን ታቀርቡ ነበር በማለት ሌሎችም አላስፈላጊ ምላሾችን በመስጠታቸው በ1997
ፓትራሪኩና አብሬ መጡት እንግዶች አዝነው ወደ መንበረ ፓትራሪክ ተመልሰዋል። ከዚያች ለት ጀምሮ በእምነቱ ተከታዮችና በብልጽግና ካርዶች መካከል ልዩነት መጣ። ሁለት ወገኖች በማህበራዊ ሚዲያ በቃላት መጠዛጠዛቸውን ያዩ የቤተ ክህነት ጮሌዎች አቡነ ማቲያስን በሁለገብ መንገድ ለማሳጣት በማቀድ በአርምሞ ውስጥ የነበሩትን ጾቅ ቅዱስ አቡነ መርቆሪዎስን ወደ ሚኒሊክ ቤተ መንግስት ይዘው እንደሄዱም ሰምተናል። በዚህ መንገድ ሸፍጥ የሞላበት ፖለቲካ ሊሰሩ ቢሞክሩም ያሰቡት ፖለቲካ ራሳቸውን መልሶ መምቻ ለአቡነ ማቲያስ ደግሞ ያልታሰበ ተጨማሪ ጉልበት ሆኖ አረፈው። የአዲስ አበባ ከንቲባ አዳነች አበቤ ወደ መንበረ ፓትራሪክ በማቅናት የገጽታ ግንባታ ለመስራት ሞክረዋል። በሁለቱ መካከል የነበረውን ውይይት ከንቲባዋ በበጎ ጎኑ በማህበራዊ ሚዲያ ቢገልጹትም አቡኑ ግን መግባባት እንዳልቻሉ በመናገራቸው የእምነቱ ተከታዮች በከንቲባዋ ላይ ሰፊ የማህበራዊ ሚዲያ ዘመቻን ከፈቱ። የብልጽግና ደጋፊዎችም ቅዱስነታቸውን አቡነ ወያኔ የሚል አስነዋሪ ታፔላ በመለጠፍ ለመሳለቅ ሞከሩ። አካሄዱ ስህተት መሆኑ ነገሩም ያላማራቸው ጠቅላይ ሚኒስትር አብይ አጋሮቻቸውን በማስከተል አቡነ ማቲያስ ዘንድ በመሄድ ተቀራርበው ለመስራት እንደሚፈልጉ በመግለጽ ፓትራሪኩን የማሳመን ሥራ በመስራት የተወሰነ ርቀትን ሄደዋል። በዚህ ሰጣ ገባ ውስጥ የከረሙት ብፁዕ ቅዱስ አቡነ ማቲያስ በቤተ መንግሥት የራት ግብዣ ሲጠሩ ለመሄድ ፍላጎት ባይኖራቸው ማለቂያ በሌለው ትወታ ወደዚያ አቅንተዋል። እንደ ቆሎ ተማሪ የሚናገሩትን ቃላት እየቆጠሩ ወደ ራት ግብዣው ረፈድ አድርገውም ደርሰዋል። ቅዱስነታቸው ዳዳራሹም ሲገቡ ሁሉም በአክብሮት ከመቀመጫቸው ተነስተው ተቀብለዋል። ጠቅላይ ሚኒስትሩ ጎን እንዲቀመጡ በማመቻቸትም ጥርነፋ ውስጥ እንዲገቡ ይደረጋል። ጠቅላይ ሚኒስትሩን ከበው ከተቀመጡ የሃይማኖት አባቶች መካከል አንደኛው ደሳቸው አንገታቸውን ሰገግ አድርገው ቅዱስነቱ ጠቅላይ ሚኒስትሩ በጣም ይወዱታል እርሶንም ሁሌ ያነሳሉ ብለው የጨዋታ ፊሽካውን በመንፋት ያስጀምራሉ። ሌሎችም የሚችሉትን ያህል አሞ ከሻሽተው ዋናው ዝግጅት ይቀጥላል። በመሃል ንግግር እንዲያደርጉ የተፈቀደላቸው አቡነ ማቲያስ ዙሪያቸውን በካሜራ ተከበዋል። የሚናገሩትን ንግግር ቀርጸው ለፖለቲካ ፍጆታ ለመዋል ያሰፈሰፉ መሆናቸውንም ተገንዝበዋል። ወዲያው እንደ ቀኔ ሲቆጥሯት የነበረችውን እንደ እሳት የምትለበልበውን ንግግራቸውን ወርውረው እቅዱን አከሸፉት። ዝግጅቱ ተጠናቆ ከግብር ቤት ሲወጡ ፀሐይም ዝናብም በሌለበት በቀዝቃዛ አየር ንብረት ጠቅላይ ሚኒስትሩ ለፓትራሪኩ ዣንጥላ ይዘው ፎቶ ተነሱ። በማህበራዊ ሚዲያ ላይም እንዲለቀቅ አደረጉ። እውነታው በዝርዝር ሲወጣ ፓትራሪኩ በእራት መርሃ ግብሩ ላይ መገኘት የለባቸውም ሲሉ የነበሩ አማኞችን ሁሉ ጥሩ ትምህርት የሰጠ ነበር። ይህን ሰሞን ደግሞ ከዚህ ቀደም እንደገለጽ ነው አቡነ ማቲያስ ከሀገር ሊሰደዱ ነው የሚል መረጃ በመንግሥት ልሳን አክቲቪስቶች ሲዘዋወር ተመልክተናል። በእርግጥ ስለ ቅዱስነታቸው ያሰት መረጃ መነዛት የጀመረው ዛሬ አይደለም። በፊትም ከዚህ በበለጠ በማህበራዊ ሚዲያ ተጫጭቶ ነበር። ቅዱስነታቸው ግን ቢመቸኝም ባይመቸኝም የመጣ ይምጣ እንጂ ቤተ ክርስቲያንን ጥዬ የትም ንቅንቅ አልልም ብለው ጫጫታውን አርግበውት ነበር። ቅዱስነታቸው አሁንም ወደ አሜሪካ ሊሰደዱ ነው የሚሉ ድምጾች ሲሰሙ ፍትርክናን የሚያህል ነገር ተሸክሜ ወዴት እሄዳለሁ? ሞትም ቢሆን በአገር ነው ከዚህ በፊት ሳዝንበት የነበረውን የሁለት ሲኖዶስ ጉዳይ እኔ እንዴት ደግሜ አደርገዋለሁ ብለው ለወዳጅም ለጠላት የሚወሳኔ ጥጋቸውን አሳውቀዋል። ቅዱስነታቸው በእርግጥ ታመዋል። በአገር ውስጥ ሲያደርጉት የነበረው ሕክምና መፍትሄ ሊሰጣቸው አልቻለም። ከባድ የህመም ስሜት ባይሰማቸው የእግራቸው እብጠት ግን ከጊዜ ወደ ጊዜ እየጨመረ ይገኛል። ወደ ውጭ አገር ሄደው መታከም እንዳለባቸው ሕክምና ባለሙያዎች ተነግሯቸዋል። ቋሚ ሲኖዶስም ውጭ አገር ሄደው እንዲታከሙ ወስኖላቸው በዝግጅት ላይ ይገኛሉ። ቅዱስነታቸው በዚህ ወቅት በአገር ላይ እየመጣ ያለውን ችግር ከምዕመኑ ጋር አብረው ሆኖ እንዲያሳልፉ በተቻለው አቅም ሕክምናቸውን እዚሁ እንዲከታተሉና አሜሪካ ቢሄዱ የሚጠብቃቸውን ፖለቲካዊ መጓተት ከግምት በማስገባት እዚሁ እንዲቀሩ የሚጥሩ ቀና ሰዎች አሉ። ካጋጠማቸው ሕመም አንጻር ግን የእሳቸው ውጭ ሄዶ መታከም ግዴታ ሆኗል። ቅዱስነታቸው ሕክምናቸውን ጨርሰው ወደ መንበራቸው ይመለሳሉ ተብሎ ይጠበቃል የሚል መረጃ ማውሳታችን ይታወሳል። እንደተወራው ሳይሆን ቅዱስነታቸው እንደ እግዚአብሔር ፈቃድ ነሐሴ 4 ወደ አዲስ አበባ ይገባሉ። በመጨረሻም እንግዲህ ውድ የጊዜ ሚዲያ ቤተሰቦች አሁን ብዙ የተዘጋጁልን ነገር ግን ያልተረዳናቸው ወጥመዶች አሉ።
ይህንን አውቀን ከቤተ ክርስቲያን ጎን ልንቆም ይገባል። በአንድ ወቅት ዲያቆን ሄኖክ ኃይሌ ብሎ ነበር፣ ለቤተ ክርስቲያን መፍትሄ ካላቸውስ የራሳችንን ሰዎች አለማጥቃት ብሏል። እርስ በርሶ የምትከፋፈል መንግሥት አትጸና፣ ይህ ቃል የተነገረው ላጋንንት ነበር። ፍቅር የማያውቁት አጋንንት እንኳን ለዓላማቸው ሲሉ ይስማማሉ። በዚህ ሰዓት ዘመን ተከፋፍለን አይሆንም። ልዩነቶቻችንን ወደ ጎና አድርገን ለምንኖርባት ለምንሞትላትም ሃይማኖታችን መቆሚያው ጊዜ አሁን ነው። በዘር በፖለቲካ ቋም በአመለካከት የምንለያይ ሁሉ ለቤተ ክርስቲያን አንድ መሆኛው ጊዜ አሁን ነው። በመንግሥት ሥልጣንና ኃላፊነት ላይ ላለን ክርስቲያኖች ሙሴ ፈርዖን የልጅ ልጅ መባሉ የእናቱን ጡት ከመጥባት እንዳልከለከለው ማስታወስ ግድ ይለናል። የቤተ ክርስቲያን መከራ ከጸና ደግሞ የልጅ ልጅ መባልንም ትቶ ከጸጳጦስ እመቤታችን እግር ስር መደፋትና ሱባኤ መያዝም ይጠይቃል። በቤተ ክርስቲያኒቱ ለረጅም ዓመታት ደክመ ወጥተው ወርደው ያገለገሉ በዓለምም ቤተ ክርስቲያኗን ወክሎ የሚሰሩ ልጆች አሏት። እነዚህን አባቶችና ወንድሞች ያሉበት ለመድረስ ረጅም የምንኩስና ዳገት፣ ረጅም የትምህርት ሂደት፣ ረጅም የአገልግሎት አቀበት ወጥተዋል። ወደድንም ጠላንም የቤተ ክርስቲያኒቱ ማህተሞች ናቸው። በግላቸው ብዙ ድክመቶች ሊኖሩባቸው ይችላል። ሆኖም የኦርቶዶክስ ቤተ ክርስቲያን ትዕምርት ሆነው በምዕመናንም በሌሎችም ልቡና ታስበዋል። እነዚህን ሰዎች በማጥቃት የምናጠቃው የፈረደባትን ቤተ ክርስቲያንን ነው። ሌሎች በአንድ ጀንበር ተወዳጅ ሰዎችን ፈጥረው ወጣቱን ለመውሰድ ለምስል ግንባታ፣ ለቢልቦርድ፣ ቲቪ ቻናል፣ ለታላላቅ አዳራሾች ወዘተ በሚሊዮኖች ያፈሳሉ። በእኛ በኩል ግን ወረድ የታወቁትን ለማዋረድ እንታገላለን። ምክንያቱ ምንም ቢሆን በዚህ ሰዓት ለቤተ ክርስቲያን አይጠቅማትም። አሁን ግን አጥሬ ማጠሪያ እንጂ አጥሬ ማፍረሻ ጊዜ አይደለም። ብንወቃቀስ እንኳን በውስጥ እንጂ በገሃድ አይደለም። ጊዜው አሁን አይደለም እናቴን ያገባው ሁሉ አባቴ ነው ብለን በእምነት የሚመስሉንን ከመዋጋት መሰብሰብ አለብን። የእኛ የሆኑትን ባካሄዳቸው ባይስማሙን እንኳን ሰይጣን ደስ አይበለው ብለን ዝም ማለት ይገባናል። ቤተ ክርስቲያን በመከራሾ ውስጥ የምታብብ አበባ ናት። በሚወረወርባት ድንጋይ ቤተ መቅደስ የምታንስ ጦር ሲሰካባት እንደ ያሬድ የምታዜም ሙሽራ ናት። ከቻልን ችግሯን እንፍታ፣ ካልቻልን ችግር መሆናችንን ብቻ እናቁም። ቢያንስ ንስሐ ገብተን የራሳችንን ልብስ እንጠብ፣ ያን ጊዜ ሁሉም ሰላም ይሆናል። ውስጥሽ ሰላም ይሁን አልኩኝ፣ ስለ አምላካችን ስለ እግዚአብሔር ቤት መልካምነትሽን ፈለግኩኝ። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ድረስ ኢየሱስ ክርስቶስ።